سودا راديو زاري عند أصدناكي تاريك يجي لاتشو متعلو بموت هفافلاي خوني ودك فكر ستقنينا لموت قدي لهم إيالكوت السجن ببروك أفترون هيدات لنا لج عند بالا تاريكاتشننا بطعم ياستدنقت أهل يكبدال لمسمات عندان دي يواني ربشال موت هفافلاي لسو ميست يلي جنات بموت هفافلاي خونو تموت عليه يميل سرتفكيت تتفولت بمجرشة ساعات ميت أيقاو يمجرشة يميل منو فكر بتشابي هون انديثنو فكر يمين نفقاو لما فرادا يدلم جندا مول بينا كال سكر بروغرام فتصامي درس عبراتشون كوكو ياتشو انن تاريك يمسموت نميونو وندال كاسفا كان نانتقارا زلق اللخوين كان يغار سلالاتشو كالبري ما مسجنو السلام እናቴ መጣ ነበር ቀንሽ አለፈ 42 ሳምንት አልፎሻልና ህፃኗም እየታፈነች ነው ወይ አንቺ ወይ ህፃኗ ነሽ መትረፍ የምትችለው ታባለ ስለዚህ አሁን በጣም አጣብቂኝ ሁኔታ ውስጥ ወጥቃችሁ ማለት ነው እኔ በቃ ያለው ጭንቀት ላይ ነው አምላኬ ሆይ እኔ ህይወቴ አልተስተካከለ እኔ እንግደለኝ ግን ልጄን አትረፍልኝ ነው ምለው ነው በዛ ሰዓት ነዚህ ወይ ህፃኗ ወይ እሷ ነች የምትተርፎ ተብሏል በግል ከተቻለ እንሞክር ስንለው አቆረፈ ከዛ ሲያቆርፍ እግሩ ላይ ወድቄ በር ላይ ማለት ነው ውድቀን ነው ለባብሶ ሊወጣ ነው እናቴ ልብስ ታጥባለች ውጭ ላይ እባክህን አልኩት እኔ ትሞቻለሽ ተብያለሁ ግን ምንም አልፈልግም እስከምሞት ትንሽ ፍቅር እንኳን ስጠኝ በዚህ ጭንቀት መሃል ትንሽ ስቄ እንኳን ልሙት አልኩት ስለው ከበር ላይ ነው እንደዚህ ወሩሮኝ ወጣ ማለት ነው አይዞሽ አይዞሽ ከዛ በቃ በእንደዛ አይነት ሁኔታ አሁን በዛ ሁኔታ ውስጥ ሆኜ በቃ ቀንሽ አልፏል ተባለ ህፃኑን መንቀሳቀስ አቆመች ወዲህ ውስጥ ከዛ እኔም በቃ መሞቴ ነው ደብዳቤ ጽፌ አልበም አለኝ ፎቶ አልበምና እኔ ፎቶ አጠገብ አስቀምጬ እኔ እንደመሞት አቃለሁ ግን ልጄን አደራ ለእናቴ ስጣት ብዬ ጽፌ አስቀምጬ ነበር ያ ነው እኔ በቃ ግራ ሲገባኝ አሁን ህዝብ ፊት መቅረብ ይፈልኩት አንድና አንድ ለዚህ ነው በቃ ያሳዝነ በቃ ማለት አንዳንዴ አንዳንዴ ይከብድ ይለ ያቅታል በቃ አንዳንዴ በጣም ያቅታል አይዞሽ አይዞሽ የሰላም ገበታ የሬዲዮ ፕሮግራም የተወሰኑ አድማጮች እንግዲህ መልእክት ለካስ ከነሱን ሐሳብ ሼር አድርገና መልሳለሁ በጣም ያሳዝናል እንኳን ደህና መጣሽ በዚህ ድምጽሽ ዴቭ ራሱ የሚሰማሽ አይመስለኝም እንግዲህ ዴቭ ካልሰማሽ ቴክኒሻናችን ካልሰማሽ ደግሞ አድማጮች አንቺን መስማት አይችሉም ስለዚህ ድምጽሽ እንዲሰማ ወደ ማይካችን መጠጋት ቻለሽ እንደምትመለከቹ በጣም ዘመናዊ ማይክ ዘመናዊ ስቱዲዮ ነው ያለን በደንብ ማውራት ብቻ ነው ካንቺ የሚጠበቅ ደህና ነሽ እንዴት ነሽ እግዚአብሔር ይመስገን አለን እስከ ፕሮግራም ፍጻሜ ድረስ እንግዲህ አብረሽን ተዘልቂያለሽ እጅግ በጣም የሚደንቅ ታሪክ ነው የነገርሽ ጧት ልክ ነኝ አዎ በሚገባ አዎ እስኪ ያወራን እንምጣ ቆይ ከማግባትሽ በፊት የጅማ ልጅ ነሽ አዎ የጅማ ልጅ ነኝ የዛሬ አንቺ ሶስተኛ ሰው ነሽ በነገራችን ላይ ፕሮግራም ከጀመርኩ ጊዜ ጀምሮ ሶስተኛ ሰው ነሽ አንቺ የጅማ ልጅ ሳቀር አንድ ጊዜ ምን ሆነ መሰለሽ የአንዲት የጅማ ልጅ እዚህ ስቱዲዮ ውስጥ አቅርቢያት ነበር እንደው አድማጮች ሰምታችሁ ከሆነ ወደ ዋናው ታሪክ ከመግባታችን በፊት ትንሽ ፈገግ ካሰኛችሁ ጥሩ ነው ያስባለሁኝና አንዲት የጅማ ልጅ የዛሬ 2 አመት ወይስ 3 አመት አካባቢ አቅርቢያት ነበር እዚህ ስቱዲዮ ማለት ነው እና ስቱዲዮ አቀረብኳትኝ ከዛ በጣም ደስ የምትል በጣም ቆንጆ በጣም የሚገርም ታሪክ ያላት በጣም ታሳዝን የልጅነት አይ ዶንት ኖው ታስታውሷት እንደሆነ አላውቅምና በጣም የሚገርም ሴት ከጅማ የመጣች አማርኛ ራሱ በጣም ተቸገር ነበር እና እየተኩላተፈሽ ነበር ኦሮምኛ ነው በደንብ የምታወራውና እየተኩላተፈሽ ነበር ሐሳቧን መገልጽልን ብቻ ግን በጣም ሰዎች ታሪኩን ወደዱትና እንትን አደረጉን
ከጎናችን ሆኖ ለማንኛውም ረዱን አገዙን ማለት ነውና ምንድነው የሆነው ፕሮግራሙን ከጨረስን በኋላ ልክ ስንጨርስ ሊሽቷ ለምን አንረዳትም ለምን አናግዛትም ማለት ተባባልንና ከአድማጮች ጋር አገዝናት በጣም በሚገርም ሁኔታ የዛን ቀን በጣም አገዝናት ብቻ ብር ሰበሰብኩኝ ለመንኩኝ ብር ተሰበሰበ እና ምንድነው መስራት የምትፈልጊ ስላት በቃ የሆነሽ ትንሽ የኮፊ ሾፕ ከተከፈተልኝ ትንሽ የቡና ሻይ ቡና ከተከፈተልኝ በጣም ደስ ይለኛል ምናምን አለች ከዛ ብቻ ከፈትንላት ቦታውን አልነግራችሁ ቤቱ ጋር እንደተከፈተ አልነግራችሁ አንድ ቀን ኤርፖርት ሰዎች ልቀበል ስንሄድ እኔ ይታወቃል ጓደኞቼ ወዳጆቼ ያጠገብ ያሉ ሰዎች ያቃሉ ብር ምን ይሰው አይደለሁኝ ባዶ ጄ ነኝ ሁሌ ሞጣ ሰው ነኝና 100 ብር 152 100 እንኳን ይዤ ማልወጣ ሰው ነኝና ብዙ ጊዜ ይታወቃል ይሄ እኔ ባህሪ ነው ብቻ ከዛም እንግዳችን ከውጭ የሚመጡት እንግዶቻችን ዘገዩ ልክ ሲዘገዩ ጊዜ ለምን ሻይ አንጠጣም ተባብለን ስንሄድ እኔ ጓደኛዬን ተማምኜ ነው አጠገብ ያለ ጓደኛዬን ተማምኜ ሻይ ልንጠጣ እንሄዳለን እሱም ለካ እኔን ተማምኗል እንዳልክ ብር ይዛል ብሎ ሁለታችንን ብር ሳንይዝ የሆነ ኮፊ ሾፕ ገባን ከዛ ስንገባ ብር ይዛል ስለው አላስኩኝም ይዛል አለ በቃ በሞባይል ባንኪንግ ከፍላለን ሞባይል ባንኪንግ አለች ስላት ልጅቷ የለኝም አለችኝ ኦኬ ከዛስ እና በቃ ሌላ ቀን ሰጥሻለና ቡና እንጠጣና ሌላ ቀን ሰጥሻለና አረ በጭራሽ ካልሰጣችሁን አጠጡም አረ ግዴለሽም እንዴ አንቺ ምን ሆነሽ ነው ደሞ ለቡና በቃ ሌላ ቀን ሰጥሻለን እሺ ሞባይል ባንኪንግ ተጠቀሚ በሞባይል ባንኪንግ ትራንስፈር እናርግልሽ ኖ ሞባይል ባንኪንግ ያለኝም ካልከፈላችሁ አለችን እንዴ በቃ የለንም ቡና ጠጭጣትተን ሌላ ቀን ስንመጣ እንሰጥሻለን በጭራሽ ያለሽ ተከራከረች ከዛ አንድ ሰው አየንና እሱ ከፈለልን አንድ ሴት ውስጥ ሆና ትሰማለች እና ልስጣቸው ሞባይል ባንኪንግ የምን ሞባይል ባንኪንግ ነው የለንም ብለራል የለንም እና ልስጣቸው ኬ እና ጠጥቶ ቢጠፉስ አረበናች አንጠፋም ቢጠፉስ ያለሽ ካውስታውራለች እና ብቻ የሆነ ሰው ጋበዘን ኤንዌይስ የሆነ ሰው እዛ ያለ ሰው አይ አራኔ ከፍላቻለሁ ብሎ ጋበዘን ማለት ነው ከዛ ቡና እየጠጣን የሆነች ልጅ እንን ድምጽ አቋለው ብላ ወጣች ይህንን ድምፅ አቋሉ ብላ ወጣች እንዳልክን አይደል አለች ያው ጸጉር ስታይል ተቀይሯል ከሆነ ጊዜ በኋላ አሁ እንዳልክ ነኝ ወይኔ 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 እየየ አለች እየየ ያለችው ለካ ኮፊ ሾፑን እኛ በለመን ነው ብር የተከፈተ ኮፊ ሾፕ ነው እንዴት በከፈታችሁት ኮፊ ሾፕ ቡና እንኳ መጠጣት አትችሉም ብላ እየየ አለችና እኔ ጅማ ሰዎችን ሳገኝ ሁሌ ይሄ ታሪክ አስታውሳለሁ ያው አድማጮች ሰብስበው ነው ብሩ ኮፊ ሾፕ የተከፈተ ግን በቃ እሱ ያለቀሰችበት መንገድ እስካሁን ድረስ አረሰው ሁሌ ማስታውሰው የሚደንቀኝ ታሪክ ነው አንቺ እንደዚያ ታሪክ ማለት እንግዲህ ለዛ ያድርሰን እንዴት ነሽ እግዚአብሔር ይመስገን ጅማ እንዴት ነሽ ከጅማ እናሳስኪ እና ወደ ተወሰነ ስለ ጅማ እናውራና ስላስተዳደግሽ የተወሰነ አውሪኝና ከዛም በኋላ ግን ወደ ትዳርሽ ወደ ህይወትሽ ወደ ኑሮሽ እንመጣለን እና ወደ አመጣሽ ጉዳይ እንመጣለን እስኪ አውሪኝ አድማጮች አብራችሁ ይሞናችሁን የቴሌግራም ግሩፓችን ክፍት ነው በሌሎች ባማራጮች እናገኛችሁ ታገኙናላችሁ ያስባሉ እንቀጥል መልካም ቆይታ እሺ ከጅማ ከወጣው ትንሽ ቆየውኝ እኔ እና ያው ትንሽ ያመኝ ነበር እዛ ያለው ማለት ነው ምን ማለት ነው ያመኝ ነበር እግሬን ዝም ብሎ ያመኛል ያብጣል ከዛ ይቆስላል ችግሩም እንደሆነ አላውቅም መንቀሳቀስ አልችልም ሽንት ሰው ነው የሚያወጣኝ እውነት እሺ ከዛ 8 ክፍል ያለው ትምህርቴን አቋረጥኩኝ 8 ክፍል ላይ ያለው ትምህርቴን አቋረጥኩ ጅማ ከተማ ውስጥ እኛ ወጣ ያለ ነው በዚህ በህመም ምክንያት ነው ያቋረጥኩ አዎ በህመም ምክንያት መሄድ አልቻልኩም ጭራሽ እንደውም ትኩረቴን ትምህርት ላይ ሳረግ ነው ችግሩ ማለት ነው ከዛ ያው ገጠር ነው ወጣ ያለ ሊሙገነት ትባላለች የኛ ቦታ ማለት ነው ከዛ ጅማ ከተማ አጎቴ ነበረ እሱ ጋር ሆኜ መኖር ጀመርኩኝ ከዛ እዛ ያለ የሆነ ልጅ ተዋወቅኩኝ የዛው የጅማ ልጅ ነው ከዛ ከሱ ጋር ተዋወቅን በቃ አንያስ ሊሙገነት ጅማ ከተማ ማለት በጤና ምክንያት ትምህርቴን ተውኩና ጅማ ገባሁ ከዛ ልጅ ጋር ተዋውቀን ባለንበት ጊዜ በቃ ስንደዋወል እኔ ያመኛል በሽተኛ ነኝ ትዳር ብንጋባም ነገት ተወኛል አልኩት እስቲ ወደ ትዳሩ ወደዚህ ጉዳይ ከመሄዳችን በፊት እናት አባት እነዚህ አልነበሩሽ እህት ወንድም እስኪ አጫዎችን አባቴ ነበር
عرفه بساعته مالس بلجنتش مالت نو بطعم مالت اناتي ያለች ያው እሱ ሲሞት ጊዜ የተወሰነ ለፋችልኝ ካቀም በላይ ሆነ ስንት ወንድም እህት አለሽ አራት ወንድም ሁለት እህቶች አለ አራት ወንድምና ሁለት እህቶች አለሽ እሺ ስለዚህ ወንድሞች ጋራ ከእህቶች ጋር እንዴት ነበር ልጅነታችሁ እንዴት ነበር እስኪ ልጅ እኔ ልጅነት ሲወራ የሆነ ግልጽ የሆነ አንድ ነገር ይመራናል ቢስ ለማመን ነው አንዳንድ ጊዜ ጤነኛ ስትሆን ነው ትኩረት የምታገኘው ምን ማለት ነው አላቀም በቃ ማለት እኔ ስታመም ጊዜ ምንም የኔ ነገር እንት አይታያቸው ጤና ማለት ጤናማ ነው እንጂ የሚደጋጋፉት እኔን ምንም አይመስላቸው ወንድሞች ናቸው እህቶች ወንድሞች ሁሉቹ ወንድሞቼም በቃ እንደውም አንዷ እህቴ ቤቱ ስትገባ ቁስል ስለነበር እግሬ ይሸጣትና ተታፋ ነበር ምራቋል የገዛተሽ በጣም ትልቋ እህቴ ማለት ነው እና በቃ ከዛ ግራ ሲገባኝ ወጣሁኝና አባቴ ሞቷል እናቴም ለፍታ ለፍታ በቃ ደከመች ብቻዋን ነው ትንሽ ወንድሜ ነው ያለ እሱ ምንም ማረግ አይችልም ትንሽ ነው ከዛ ወጣውና ጅማ ከተማ አጎቴ ጋር ሆንኩኝ 400 ብር እየተከፈለኝ ሻይ ቡና እየተመላለስኩ ሰራ ነበር ከዛ በቃ ግራ ሲገባኝ ግዜ ይሄን ልጅ ቤተክርስቲያን ተዋወቅኩት እኔ ያሳክምሻለሁ አለ አጎቴ ጋር ነው ያን ስራ ተሰሪ ነበር አጎቴ ጋር ቁጭ ብዬ ሻይ ቡና እየተመላለስኩ ሰራ ነበር ከዛ ያን ሻይ ቡና ታላላቆች ናቸው ወንድም እህቶችሽ ሙሉ ታላላቅ ናቸው አንቺ መጥሻለሽ ነሽ አንድ ትንሽ ብቻ አለኝ ሶስቶቹ ትልቅ ናቸው አንዱ ደግሞ ትንሽ ነው ያንቺ ታናሽ አዎ ታናሽ ስለዚህ እነዚህ ታላላቆችሽ አንቺ ለማገዝ የመርዳት አይነት ነገር አልነበረም ምንም አይመስላቸው እናትሽስ አንቺ ለማገዝ የመርዳት እንደዚህ አይነት ነገሮች አልነበራትም በፊት ነበራት አባቴ እንደሞተ በቃ ይዛኝ ትሄዳለች እስከ አማራ ክልል ጸበል ሁሉ ይዛኝ ሄዳለች ከዛ ያው ቤት ውስጥ ያለው ነገር አለቀ ደከመች ከዛ በቃ ግራ ገባኝ ማደርገው ነገር ሳጣ ያው እንዳልኩ እዛ ገባሁኝ ጅማ ሊሄድበት ከተማ ሊገባ ይቻልኩበት ምክንያት ደግሞ እዛ ጋር ማያቸው ነገሮች አንዱ አህቴ ምንን ያያየች ምራቋን ስትተፋ እና የወንድሜን ጫማ ሳደርግ አንተ ይሄ ነገር ይተላለፍብሃል ትለዋለች የገዛትሽ አዎ ከዛ በቃ አንድ እናቴን ከማስቸግራልኩና እዛ ገባሁ ጥለሽ ሄደሽ ከተማ ገባሽ አዎ ከተማ ገባሁ ከተማ ገባሁኝ ያን ሻይ ቡና ረጅም ቀሚስ እየለበስኩ ግሬ እንዳይታይብኝ ማለት ነው በጣም አፍራለሁ ከዛ ስኖር ቤተክርስቲያን ሄጄ ይሄን ልጅ ተዋወቅኩት ሌላ ነው የመጀመሪያ ጓደኛዬ ከዛ ተዋውቄው ያለ ለምን አንነ ስንት አመትሽ ነበር በወቅቱ እስኪ ያን ወቅት እስኪ ያን ያስታውሽ 18 አዎ ገና 8ኛ ክፍል ጨርሰሽ ነው 8ኛ ክፍል እንደጨረሽ ከ8ኛ ክፍል በኋላ ነው ማለት 15 16 17 18 አመት 18 አመትሽ ነበር ስለዚህ የ18 አመት ልጅ ያለሽ ከዚህ ልጅ ጋር ተዋወቅሽ ያኔ ነበር ህመሙ ችግሩ ቁስሉ እነዚህ ነገሮች ነበሩ ከተማ በገባሁበት ሰዓት ቁስሉ ትንሽ ደረቀና ያብጣል በጣም ትልቅ ነው በጡ ማለት ነው እና ጭንቀት ነገርም አለ ከዛ በቃ ጓደኞቼ ምናምን እንደዚህ ባል ሲያገቡ ምናምን በጣም ቀና ነበር ጫማ ሲያደርጉ ሱሬ ሲለብሱ ቀናለሁ ከዛ በቃ ያ ልጅ እንደዛ ሲለኝ አሳክምሻለሁ ስላለኝ ብቻ እውነት ነው መሰለኝ ሱሪ ሲያረጉ ጫማ ሲያደርጉ አድማጮች ቀላል የሚመስል ነገር ግን ደግሞ ማሰብ ትችላላችሁ ማለት ሰዎች ቤት አጣጫ አምሯቸው እንደሚያዝ ቤትኛው መስመር ልባቸው እንደሚሰበር እንደሚያዝ ምን እንደሚጎተታቸው ላናቀን እንችላለን ግን ደግሞ የእውነት በጣም ይገርም ነው ስለዚህ ጓደኞች ሲያገቡ ኦኬ ይተሰባል አይደል ጓደኛ ያገባች እና በቃ በዛ ሰዓት ያለኝ አማራጭ ምን ነበር ያን ልጅ እኔ እኮ ያመኛል አልኩት ስለው ጊዜ እንዳምነው ሲል እኔ ማንድጄ ሽባ ነው አለኝ ነበር አይደለም እኔ እንዳላፈር በራሴ ማለት ነው ከዛ በቃ በቃ ፈጣሪ ሆይ ወነቴ ልቤን ሰው አገኘው ማለት ነው አልኩኝ እሺ አልኩት በቃ ያው እሺ ብለው ወደ ሌላ ነገር ለመግባት ግን ፍላጎት አልነበረኝም ከዛ በፊት እንዳላቀ 18 አመቴ ነው ያው በክፍለ ሀገር ላይ ደግሞ እንደ አይነት ነገር በጣም ኖር ነው በዛ ሰዓት ከዛ ተነሳውኝና ዛ ሄድኩኝ በቃ እየደወለ ሲያስቸግረኝ ወነት ግን ተንከባከበኛል አው በቃ ይሄ ነገር ከሆነ አልኩኝና እና ምን ይሻላል እኔ ቤት ሰብስለልኝ ነይና ግቢልኝ ቤቴ ግቢ ከዛ መልስ እንደግሳለን አሳክመሽ አስጠምቀሽ አለኝ አለኛው በሰዓቱ ሄድኩለት እሱ የት ነበር የሚኖረው
እዚህ አዲስ አበባ ነበር የሚኖረው በሰዓት የጅማ ልጅ ነው አዲስ አበባ ነበር የሚኖረው አዲስ አበባ ከጅማ በመጣ ጊዜ ነበር የተገናኛችሁ አዎ ጅማ ይሄዳል ቤተሰቦቹ ጅማ ናቸው እሺ ከዛ ይዞኝ ወዲያውኑ ዝውውር አደረገና ስራውን ክሬሸር ፎርማን ነው ትግራይ ይዞኝ ሄደ ትግራይ ይዞኝ ሄደ ገዳም ለገዳም አስጠመቀኝ አልጣለኝም በሰዓቱ ከዛ በቃ ያው ትንሽ ለውጥ አገኘሁ ትንሽ ማለት ነው መቁሰሉን አቆመ ግን ማበጡ አላቆመም ጫማ ቤት ይዞኝ እየሄደ ሰፋፊ ጫማ እንደ ልብስ ያረጋኛል አጭር ቀሚስ ይሄኮ ያምራል እግርሽ እኮ ቆንጆ ነው ይለኛል ዋው በራሴ እንድኮራ ማለት ነው ከዛ ከሱ ጋር አብረን እየኖርን ባለንበት ሰዓት በመሃል ተጋብታችሁ መኖር ጀመራችሁ አዎ በቃ በራሳችን ሻልኩት እኔ በሰዓቱ ቤተሰብም ስላልደረሰልኝ እሱ ደርስልሻለሁ ስላለኝ ብቻ ሁሉ ነገር እንትቻ አዎ ለምን ክፍለ ሀገር ሄጄ አንዷ እቺ ቦቲ ግር ብላ ሰድባኛለች እውነት ጓደኛዬ ማለት ነው አይዞሽ ረዳሻለሁ አይዞሽ ይገባኛል ማለት ቀላል አይደለም አዮ እግዚአብሔር ይመስገን እሱን በሰዓቱ ተንከባከበኝ መልስ አመት ከሰባት ወር አብረን ከቆየን በኋላ መልስ ተጠራን እና ከጅማ ወደዛ ትንሽ ትራንስፖርት አለ ከዛ በሞተር ነው የሚሄደው ከጅማ ወዴት ከጅማ እስከ ሊሙገነት ሄድና ከሊሙገነት ያለችውን ትንሽ ወጣ ስላለች በሞተር ነው የምንሄደው ከዛ ወደኩኝ የመልስ ይለት ማለት ነው ከሞተር ላይ ወደኩኝና አንድ እግሬ ተጎዳ ይሄ ያው ግሽ ተጎዳ። ይሄኛው የሚያመኝ ራስ ሁለቱም ታማሚ ነው ግን ያው ታማሚው ተጎዳ። በጣም ታማሚ ተጎዳ። አዎ። ከዛ እሁድ ፕሮግራሙ ነበር ሰኞ ለታኪም ቤት ዋልኩኝ። ለዛውም አላማረርኩም ተመለስን መጣን አብረን እየኖርን ካለንበት ሁኔታ ከሁለት አመት በኋላ ሴቶች ይደውላሉ ኔካ። የሱ ፍቅረኛ ነን ይሉኛል። ለምን እሱ እኮ ባሌ ነው አይ እሷ እኮ ስለሚያማት ብሎ ነግሮናል ይሉኛል እዛ በቃ ማለት ጠየኩት ምንድነው ችግርህ ምናምን ስለው አይ ምንም አይደለም ይለኛል መጨረሻ ካቅም በላይ ሲሆን አንድ ልጅ ደወለችልኝና ምን ያም ከዛ ከመደወሏ በፊት ምን አለኝ ለስራ ለ15 ቀን ያክል እዛው ድርጅቱ ቦታ ሄጄ ልቆይ ይችላልው አለኝ እንግዲህ መልስ ከተመለሰን በኋላ ትግራይ ለቀን መተን የምንኖረው እዚህ አዲስ አበባ ሰንዳፋ የምትባል ቦታ ላይ ነው። ከዛ ሰንዳፋ እየኖርን የሱ ስራ ቦታ ደግሞ የት ነበር? አሌልቱ ነበር። ከዛ አይ እንደዚህ ለ15 ቀን ሰውየው እዛው ተቆያላችሁ ብሎናል አለኝ። ለካሱ ከዛችኛው ጋር ህይወት ሊጀምር ነው። ከዛ በስድስት ነው አርሴማ ነች ነው ወደ ቤተክርስቲያን ይሄድኩ ተደወለ ስልክ። ሄሎ አቤት አንቺ ማን ነሽ? እኔ ማይ ባልሽ ፍቅረኛ ነኝ አለች። ዛሬ ባልሽ የት ነው ያለው? አይ ገዳም ሄዷል አልኳት። ስላት ከኔ ጋር ነበር አብረን እንሄድ የነበረው ግን እኔም ቢብየው ነው ቤተሰቦቼን ሳይቀር መጥቶ ተዋውቋል አለች። ከዛ ስትለኝ ወዲያውኑ እኔ ትክክለኛ የ80 ሚስቱ ነኝ በየ ሰነግራት ጊዜ ደወለችለት። ደውላ ስታናገረው ለምን ደውላ ሚስቱ ነኝ ብላ ተናገረች አለና አክስቴ ያለች ሲያየር ጤና ማለት ነው ላክስቴ ደውሎ ከዚህ በኋላ እኔናሷ እህትና ወንድም ነን። በየቦታው እየደወለስ ባሊ ነው ያለች የምታወራው ነገር ሰልችቶኛል ብሎ ነገራት። ምንም አላልኩ። ለምን መሄጃ የለኝም? ወይ ጤና የለኝም ወይ ገንዘብ የለኝም ወይ ደና ምሸሸግበት ዘመድ የለኝም። ያለኝ አማራጭ ምንድነው? ቤት መቀመጥ ነው። መቶ ከጎኔም ሲተኛ አቀበላለሁ ወርዶም ፍራሽ ላይ ሲተኛ አቀበላለሁ ሲበላም እሺ ነው ሲተውም እሺ ነው። ከዛ በኋላ በቃ እያለ እሱ መሬት ላይ መጨረሻ መሬት መተኛ ጀመረ። ከአቅሜ በላይ ሆነ። የቤት ወጪ አቆመ። የወር አስቤዛ ብሎ 900 ብር ሰጠኝ። መቼ ነው ይሄ ሁሉ የሆነው? የዛሬ ስንት አመት ነው? አሁን እንግዲህ ከዚህኛው ጋር ከጀመርኩኝ ሰኔ 6 ቢመጣ አራት አመት። ይሄኛው አዲሱ ባል? አዎ አራት ወይ ሰባት? አራት አመት። አዎ አራት። እሺ ከዛ በፊት የነበረ ታሪክ ነው አሁን ያወራ? ከዛ በፊት የዛሬ 7 አመት የዛሬ 8 አመት ታሪክ ነው ያወራ ያለው? አዎ
አይደለ? አ በወቅቱ እንደው አውርታችሁ ነበር ምክንያቱም አሁን የነገርሽኝ ያለሽው እንደ ሰው ያማል ማለት እንደ ሰው ይከብዳል ያማል ይጨንቃል ማለት እንደ ሰው ስንሰማው ራሱ በጣም ለአምሮ በጣም ይረብሻል ቀላል አይደለም እና ምን ነበር ኤግዛክትሊ ምን ነበር ምክንያቱ የሱ ምክንያት ምን ነበር ነው የዛኛው ምክንያት አዎ የዛኛው ስለዛኛው ነው ያወራናለን ማለት ታማሚ ስለሆንኩ ማለት እኔ አሁን ራሴ ማሳምነው ታማሚ ስለሆንኩ ነው ብዬ ነው ማስበው በቃ አልዳንሽም ነበር እግርሽ አልዳንም ነበር ማለት አሁንም ቢሆን ደና አጭር ልብስ መልበስ አልችልም ልጥልጥ ያለ ነው አንዳንድ ጊዜ ያብጣል እንደዚህ ጅማን ቤተሰብ ጋር ሄድም ከሄድኩኝ ታመም ቢ ነው መጣው ለዛ ነው ማለት ያፍርብኛል ብዬ ነው ማስበው እና እዛ ጋር ባለውበት ሰዓት ይሄ ነገር በቃ አልተሳካም ከሱ ጋር ያው መለያየት ደረጃ ላይ ደረሰን ምንም አልሰጠኝም እኔም ደግሞ አቅምም የለኝም ምንም አላቅም አልነገርሽም ነበር ለምን ምክንያቱም እንደዚህ እነዚህ ቃሎች ነበሩን እንደዚህ እንደዚህ ብለህ ነበር እነዚህ ተስፋዎች ሰጥተህ ነበር በነገራችን ላይ ተስፋ እንደመቀማት ከባድ ነገር የለም አድማጮች በቃ በዚህ ተከታታይ ፕሮግራሞቻችን ከሰማችሁ ሰዎች የሰዎችን ተስፋ መቀማታቸው ምን ያክል ዋጋ እንደሚያስከፍል ምን ያክል ከባድ እንደሆነ ምን ያክል አስቸጋሪ እንደሆነ ማሰብ ትችላላችሁ ተስፋ ሲቀሙ ሰዎች መኖር ያቀታቸዋል ተስፋቸው ሲቀማ መራመድ ያቀታቸዋል ሰዎች ተስፋቸው ሲቀማ ብዙ ነገር ነው አብረን መንቀማቸው ቀላል ይመስላል ግን የሰዎችን ብዙ ነገር ነው አብረን መንቀማው ስለዚህ አንዳንዴ በማናስተውለውና በማይገባን መንገድ ተስፋ የምንቀማበት ሁኔታ የእውነት በጣም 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 ልብ ይነካል ማለት የእውነት ነው ልብ ይነካው በጣም በጣም ነው ልብ ይነካውና ምን ነበር ተስፋ ነበርሽ ከሱ ጋር ይመኖር በጣም ተስፋ ነበርሽ ይሻለኛል እንደ ሰው ግሬ ይድናል እንደ ሰው ግሬን ሳይጸየፍ መታመሚን ሳይጸየፍ የተቀበለኝ ሰው ማለት እነዚህ ነገሮች ሁሉ ማግኘት ቀላል አይደለም አንዳንድ ጊዜ የሆነ ነገር ጎሎብን በጎደለብን ነገር ላይ ሰዎች ያ የጎደለብን ነገር ለነሱ ደካማ ጎን ሆኖ የኛ ደካማ ጎናችን ሆኖ እሱን ማስያዣ አድርገው ሰዎች ኑሯችን ውስጥ ሲገቡ የሚሰማው ስሜት በጣም ከባድ ነው ማለት የእውነት አድማጮች ከባድ ነው የእውነት ከባድ ነውና እኔ እንደዛ ነው የሚሰማኝ እንደሱ ነው የሚገባኝ እንደሱ ነው የምረዳሽ እንደሱ ነው እየሰማውሻለሁ እቴ የእውነት በጣም ከባድ ነውና ምን ነበር ምክንያቱም ይላው ሊለይሽ መሬት ላይ ሄዶ ሲቀመጥ ከሌላ ሴት ጋራ ኑሮ ለመጀመር አንቺን አስቀምጦ ከሌላ ሴት ጋራ ኑሮ ሲጀምር ሌላ ህይወት ሲሄድ ሌሎች ሴቶች ሲደውሉልሽ እንዲደውሉልሽ ሲያድርግ እነዛ ነገሮች ከበስተጀርባ የነበረው ምክንያት ምንድነው ማለት እኮ ምን ሊያይበት አንድ ሺ ምክንያቶች አንድ ሺ ጉልበት እኮ አለ ማለት ማቆም ስንፈልግ እኮ ምን አቆምበት የራሳችን ብዙ ምክንያቶች ልናስቀምጥ እንችላለን እንዴት ተስፋ እንቀማለን እኔ እንደሱ ነው የሚሰማኝ አልፈልግም ነው ያለ በቃ አልፈልግም ለምን አልፈልግም እኮ ለምን ፓስፖርት ጀምራለሁ እግሬ ቢደንልኝ እኮ ውጭ ሄዳለሁ ነበር እና በቃ እግርሽ ደና ነው አይደለ ፓስፖርቱን ጨርሺ መሄጃሽን እኔ ይችልሻለሁ የፕሮሰሱንና ውጭ ትሄጃለሽ ውጭ እስከምትሄጂ እኔ ጋር ተቀመጫለሽ ከዛ ውጭ ግን ትሄጃለሽ ያለ በለዚያ ጥይሽ ነው መጣፋ ይለኛል ماشي እና ያው አልተሳካ ወጣሁኝ ከዛ ቴሌግራም ተጠቀም ነበር ቴሌግራም ይዛን ሰዓት ኢትዮጣም እየተጠቀምኩ ይሄኛው ገባ ኢትዮጣም ላይ ለድሩ ኢትዮጣም ይቅር ኢትዮጣም የሚባል ፕሮግራም አለ ሬዲዮ ታዲያ ማለት ነው አአ እና ያንን በቴሌግራም ላይ ይሄኛው ያሁኑ ማለት ነው ከዛ ገባብኝ ሃይ ሲለኝ ቮይስ አስቀመጥኩለት እሺ ድምጽ ሻምራል አዎ ከዛ ጋር ባለ ከዛ ጋር ያለው ነገር ቆመና ከዛ ጋር ያለው በቆመበት ሰዓት ማለት ነው አዲሱ ሰው ሃይ ብሎ አልቃ ገባ አዎ ከዛስ በኋላ ሚለውን ደሞ እንግዲህ እንመለስበታለን አድማጮቻችን በመከታተል ላይ የምትገኙት የሰላም ገበታ የሬዲዮ ፕሮግራማችን ነው እንቀጥላለን እስቲ እንሂድ ያው እና ከዚህኛው ጋር እንተናለን እሺ ከዛ በነበርኩበት ሰዓት ያው እንግዲህ ፓስፖርቱን ጀምሪ ፓስፖርት ሽስኪ መጣ ድረስ ወጪሽ እንችላለሁኝ ስትሄጂ ያለሽ ነገር እኔ ወጪው መቻል ብቻ ነው አለኝ ወደ ዱባይ ለመሄድ ማለት
እግሬ ካሳለፈኝ ውጪ ሄዳለሁ አልኩ ለምን አማራጭ የለኝ ያኛው እንደዛ ሲለኝ ማለት ነው ከዛ እስከዛስ ደሞ እየተቀመጣለሁ ያኛው አልፈልግሽም ብሎኛል ከዛ ወጥቼ እት ነው የምሄደው ወይ ቤተሰብ ጋር ልሄድም ወይ ደሞ ማንጋ ሄዳለሁ ከዛ ግራ ሲገባኝ በቃ ያለሽ ይሄ ነው አማራጭ የለሽም ብዬ ራሴን አሳመንኩና እዛው ተቀመጥኩኝ እሱ ጋር ማለት ነው እሱ ጋር ማለት ነው እሺ እሱ ጋር ቁጭ ብዬ ቴሌግራም ላይ ይሄ ልጅ ገባ እሺ ሃያለኝ ሰላም ሲለኝ ቮይስ አስቀመጥኩለት ድምጽሽ አምራል ከዛ በዛ ድምጼ ማማሩ ብቻ ምን ዋጋ አለው ግን እኔ መጥፎ ሰው ነኝ አልኩት ምን ማለት ነው እኔ መጥፎ ሰው ነኝ ማለት ምን ማለት ምን ነው ሲለኝ በቃ ጤና የለኝም ህይወቴ እንደዚህ እንደዚህ እየተደባለቀብኝ ነው እየተሰቃየው ነው አልኩት ሰላም ግዜ ምንድነው ያለውን ነገር ንገሪ አለ ሲለኝ ያለውን ነገር ነገርኩት ማለት በሰዓቱ ማውራውም ሰው ያስፈልጋኛል ያለውን ነገር ስነግረው ይደውልልኛል እዛ ባለውበት ሰዓት ካገኘው በላለው ካጣው ጾሜን አድራለሁ እሱ ሲፈልግ ያድራል ሲፈልግ ይመጣል ከዛ በኋላ ስንል ነይ ያለኝ እኔ ወድጄሻለሁ አረብ ሀገርም አትሄጂም ጤናሽንም ደሞ እኔ አሳክምሻለሁ ነይ መጥቼ ይሳልኩት ነይ ሽማግሌ ልካለሁኝ እኔ አገባሻለሁ እንዳንቺ አይነት ሴት እንደ አይነት ህይወት አይገባትም አለኝ ከዛ አይታው ይሄኛውም እንዲ ብሎ ነው አሁን ይጎዳኝ ለዚህ እባክህን ይቅርብኝ ስለው በቃ አሳመነኝ ያው ሴት ነው ስለዚህ በእንትን ነው የተዋወቃችሁት ማለት ቴሌግራም ነው የተዋወቃችሁት ሬዲዮ ቴሌግራም ላይ ተዋወቃችሁ አወራችሁ ተገናኛችሁ ቆስልሽ ሽሮ ነበር ማለት ከአንድ ሰው ጋር መለየት ከአንድ ሰው ጋር መለየት በራሱ ራሱን የቻለ ከባድ መማለው ማለት ቀላል አይደለም አውነት ነው መገናኘት መለየት እዛ ህይወት ውስጥ እንግዲህ ቀላል አይደለም መለየት በራሱ ኦልሞስት አንቺ ትዳር ነበር የምትሰራችው አዎ አብራሹ ነበር የምትኖሪው መልስ ተጠርታችኋል ኑሮ ጀምራችኋል ምን ያክል ጊዜ ከሱ ጋር ቆየሽ ከዛኛው ጋር ቢያንስ በቀላሉ 18 አመት አካባቢ ተጋባን እስከ 5 አመት አምስት አመት አብረሽ ኖረሻል ስለዚህ አምስት አመት ብዙ ነው ቀላል አይደለም ልጅ አልወለዳችሁም ነበር ልጅ እንቢ አለን መድኃኒት አልወስድም ግን በቃ አልተቻለም እሺ ልጅ አልወለዳችሁም ትዳር ህይወት ኑሮ ቤተሰብ ግን ይሄ ሁሉ ሰፊ ነገር ስለዚህ መለየት በራሱ ቀላል አይደለም ቀላል ስላልነበረ ያ መለየት ቀላል ስላልነበረ ተለያያችሁ ኤንዌይስ ይሄ ቁስልሽ አገግሞ ይሄ ስሜትሽ ድነሽ ማለት አገግመሽ ነበር ከዚህኛው ጋር የጀመራችሁት ወይስ በቃ ያው ለሁለት ወር ያክል ለሁለት ወር ለሶስት ወር የሚሆን ዝም ብዬ እዛው ቤት ውስጥ ተቀመጥኩኝ እሱ ጋር አዎ ዝም ብዬ ውጪ ያለሽ ውጪ ያለኝ ነው ግን የት ሄዳለሁ አፍራለሁ ሄጄ የለሽም አዎ ሰው ጋር ራሱ እንደዚህ እንትን ሰው ራሱ እንትን ሲለኝ መንገድ ላይ እንዲያውን ሴቶች ምናምን ሰው ሲለክፋቸው ወንዶቹ እኔ አፍራለሁ ምን ማለት ነው ማለት ከላይ አይቶኝ ሰው ጎንበስ ሲል እግሬ ነው ያለ ያ አሳፍረኝ ለዚህ በቃ መሄጃም የለኝም ያለኝ አማራጭ ምንድነው እዛው እንደ ውሻ እየታየው መቀመጥ ነው ሲወራወርልኝ ይገዛለው ከዝም ካለኝ ጾሜን አድራለሁ ከዛ በኋላ በቃ እኔ አልጎዳሽም ውስጥ ነው እኔ አልጎዳሽም አዎ ይሄኛው እኔ አልጎዳሽም አዎ አዲሱ በዚህ ሁኔታ ውስጥ ሆነሽ ነው በዚህ አይነት ከባድ ሁኔታ ውስጥ ሆነሽ ነው የመጀመሪያ ታሪክሽ ላይ ከናተሽ ከወንድሞችሽ ከዛ ቤተሰብ ከዛ ህይወት ከዛ ኑሮ ለማምለጥና ለመሸሸግ ብለሽ ነበር በጣም እየከበደሽ ከዚህ ሰው ጋር አብረሽ የነበርሽው አዎ የመጣሽ ወደ አዲስ አበባ የኖርሽው ትዳር የመሰረትሽው አሁንም በተመሳሳይ ሁኔታ በጣም ጫናውስ በደበርሽበት ጊዜ አንድ ሰው ግዴለሽም እኔ አግዝሻለሁ እኔ ረዳሻለሁ እኔ ከጎንሽ ሆናለሁ የሚልሽ ተስፋ የሚለው ተስፋ ነው ወደ ህይወት እንድትመለሽ ያደረገ እሺ አልጎዳሽም አለኝ እና እኔኮ በሽተኛ ሁሉ እየተባልኩ ሰደባለሁ አልኩት ለምን እዛ ክፍለ ሀገር በነበርኩበት ሰዓት አንዷ ጎረቤት በሽተኛ ብላ ሰድባኛለች ለዚህ ስለው ማንኛውም ሰው ይታመማል ይድናል በቃ ነይ አለኝ ከዛ ሲለኝና እኔኮ ብር እጄ ላይ የለም ስለው ትራንስፖርት ላከልኝ ከየት ነበር እንድትመጪ ከሰንዳፋ ወደ አዲስ አበባ እሺ ከዛ ትራንስፖርት ላከልኝ መጣሁ
كذا اني كذا في تاكيوم نبره انا تواوقم ما كنا تاكيوم اني ما عيت شو تاكيوم فوتو بتشان فوتو يلكلش نبره اشي فوتو يلكلينال اني دمو بزاعه ساعه سراو الراس والطيقوم لمن اني منم يهون من بتا يستقللي ايه نو مفلكه የሚያስጠለል ሲሆን ነበር የምትፈልገው ምክንያቱም የገዛባለሽ 5 አመት ቆይተሽ ከቤት አባሮሻ እንደው የጠየቅሽው ነገር አልነበረም እንካፈል ይሄ ነገር ይገባኛል ተዳር ውስጥ አብረን ኖረናል 5 አመት ካንተ ጋር ቆይቻለሁ ይሄ ይገባኛል ብለሽ አልጠየቅሽም ነበር መጀመሪያው ነው ጠይቀዋለሁ የሆነ ነገር አትሰጠኝም ወይ ስለው ምንም አልሰጥሽም በፈለግሽው ይጃለኝ ከጎን ይሁን ነው የሚከራከርልኝ የለም እንዲ ሚዲያ አላቅም አልወጣም አይዞሽም የሚለኝ የለም ساعتو ما ادري سلازي 5 عامت ابرش نورش 5 عامت حيوت مرتش 5 عامت اغارو هونش 5 عامت كسو غارا نورش ستوچي بقى اوچي معنات ايه يانت بتشا تاريخ አይደለም በነገራችን ላይ ይኸውልሽ ايه يابزوچ سيتوش تاريخ ነው ኢትዮጵያ ውስጥ يابزو سيتوش تاريخ يابزو እናቶች تاريخ يابزو سيتوش تاريخ ነው ايه تاريخ يانت بتشا አይደለም ብዙ سيتوش በእንደዚህ አይነት መንገድ معنات ህግ ይደግፋችኋል በነገራችን ላይ ሁለት ብር ካለ አንዱን ብር ይዘሽ ልትወጪ ማለት አብራቹ ባፈራችሁት አብራቹ በኖራችሁበት ጊዜ ሁሉ በሱ ህይወት ላይ በነበረው እድገት በሱ ህይወት ላይ በነበረው ቤትኛውም የፋይናንስ የኢኮኖሚ እድገት አንቺ የራስሽ ያንቺ የሚባል ነገር ነበር እምትከፈዩ ነገር የቶኝ ይከራከራለሁ ማለት በሰዓቱ ልከራከርም ብል እንጠጋበት ሰው የለኝ ትክክል ነሽ ይሄ ነው የብዙዎቹ ችግር ትክክል ነሽ ይሄ ነው የብዙዎቹ ህመም ይሄ ነው እኛ ብዙ ጊዜ እንጮሃለን እንደ ሚዲያ በጣም ነው እንጮሆ ማለት እኛ ህግ ማስተካከል አንችልም ህግ ማስፈጸም አንችልም ህግ የሆነ ነገር ማድረግ መብቶ የለንም ግን ይሄንን ማድረግ የሚችሉ ህግ ማስፈጸም የሚችሉ ህግ ላይ አቅም ያላቸው ሰዎች ህግ ላይ ህግን አሜንድ ማድረግ የሚችሉ አካላቶች አሉ ህግ ላይ የሆነ ነገር መስራት የሚችሉ አካላቶች አሉ እነዚህ አካላቶች ይሄንን ችግር ግምት ውስጥ ማስገባት እንዳለባቸው ግን አምናለሁ ባለፉት በርካታ አመታቶች የብዙ ሺ ሴቶች የብዙ እናቶች እንባ እዚህ ሲዶስ ፈሷል ብዙ እናቶች እንባቸውን አፍሷል በእኛ ሲዶየን ያክል እናቶች እንባቸው ከፈሰ ምድሪቷ ላይ የብዙ እናቶች እንባ ፈሷል የብዙ እናቶች የብዙ ሴቶች እንባ ፈሷል ግን ኦኬ ሶ ማን ነው የሚታደጋቸው ነው ማን ነው የሚያድናቸው ማን ነው ከጎናቸው የሚሆነው ማን ነው እሺ ብሎ ማን ነው የሚያግዛቸው ኢትዮጵያ እኮ ማለት ጉራችንን ስንቸራችር ነበር አይደል ለይ 50% ሴቶች ናቸው ፓርላማ ውስጥ የገቡት ምናምን ይያልንኮ ስናወራ ነበር የነዚህ 50% ሴቶች የሴቶችን ህመም አንደርስታንድ አድርገው ፋይት ማድረግ ግዴታቸው ነው ብዬ ነው ማለት ይሄ የግል እይታዬ ነው የኔ እይታ ነው መታገል አለባቸው ግዴታቸው ነው ብዙ ሴቶች ግን በዚህ ህይወት ውስጥ ማለት አድማጮች በቃ ያማል እንደነዚህ አይነት እናቶችን ስታዩ እንደነዚህ አይነት ሴቶች ስታዩ ልክ እንደ እቤት ውስጥ ያለ ቆሻሻ ጠርገን سنናስወጣ የምናስወጣው አለ በቃ ጠርገን ጉዳያችን አይደለም سنጥለው سنናስወጣው ከቤታችን ሲወጣ 5 አመት ወጣትነቱ 5 አመት ልጅ 5 አመት ህይወቱ 5 አመት ቤቱን ያገለገለችበት ኑሯን ትዳሯን የኖረ የሰራችበት ማለት በቃ ያማል ማለት ህግ ካላገዘን ማን ያገዘናል ህግ ካልደገፈን ህግ ካላሳወቀ አላቅ ከኛማል በእውነት በጣም ነው የሚያማውድ ማጭ በጣም painful i don't know አላቅ ግን ትክክል አልነበረ ሰው በዚህ ሁኔታ ውስጥ ወጣሽ አዎ እና ያ ለመብላት ለመኖር ለመጠለል አለ ወጣሽ አዳሙ አድንሻለሁም ሲለኝ አድንሻለሁም ሲለኝ በጣም ጓጓው የአዲስ አበባ ልጅ ነኝ አለኝ ተስፋ ነው የአዲስ አበባ ልጅ ነው ብዙ ማቀው ሰው አለ ረዳሻለሁ ሲለኝ በቃ ወጣሁኝ ወዲያው እንደወጣው በርግጥ ጤና ጣቢያ ይዞኝ ሄደ ከጤና ጣቢያ ሪፈር ወደ ፓስተር አስተላለፉኝ ፓስተር ደግሞ ወደ ሚሊኒክ መለሰኝ አሳክሞኛል በሰዓቱ ማለት ነው አሳከመኝ በቃ ማለት ደስ አለኝ የሚሆነ የሚቀባ ነገርም ሰጥኝ ምናምን አምላኪ ሆይ ባሁን ሁለት ነው እንዲያልኩኝ ከዛ በቃ ያልን ልጅ መጣ እስኪ እሱንም እናወራለን ልጅ ባንድ ጊዜ አልመጣም ህመምሽ ማለት ቀላል አይደለም
ቆስል ይዘሽ ነው ቤት የገባሽው? እንዴት አመሽው? ማለት እንድታምኚ ያደረገሽ ነገር ምን ነበር? የሚያረጋቸው ነገሮች ለምን አመሽው? ማለት ለምን ስለሽ እየወቀስኩሽኝ ወይም ደግሞ አይደለም እሺ? ግን አድማጮች እንደዚህ ስለሚጠይቁ ስለሚያስቡ አድማጮች ከዚህ በፊት አትማርም ወይ ብሎ ስለሚያስቡ እንደዚህ ስለሚያስቡ ነው የነሱን ስሜት ነው እየጠየቁሽ ያለሁት እንጂ ለምን ከባዱ ጥያቄ ነው። እስኪ እንዴት ተቀበልሽው? ከዚህ በፊት የሄድሽበት ህመም አለ ቀላል ነበር ወይ? ሁለት ወር ሶስት ወር ውስጥ ልትጣይስ? እኔ እረዳሻለሁ፣ እውነት እንዳልክ በጣም ነው የምረዳሽ። እንዳድማጭ ግን ጠይቅሻለሁ ወይ ቀላል ነበር ወይ? እስኪ ንገሪኝ። አዎ ወዲያው እንደገባሁኝ ከባድ ነበር፣ ግን ያው በቃ ሲያሳክመኝ ምንም ሲለኝ ያንን ይሳደባል፣ እግሬንም ጎንበስ ብሎ ልጠብሽ ይለኛል፣ ያጥበኛል ሁላ እግሬን ያጥበኛል። ለካ ገና እንደተዋወቃችሁ? አዎ ልቤን ለማግኘት ነው ለካ። ገና እንደተዋወቃችሁ ልጅ ያረግ ነበር? አዎ እንደመጣሁኝ አልተጸየፈሽም? ለእግሬን ያጥባል። እኔ እፈራለሁ ማለት እግሬን እንዲጠቡኝ አይደለም። እኔ አሁን በህይወቴ እግሬን እጂ ጥፍር ምናምን ተሰርቼ አላቅም አይደለም፣ ደህና ጫማም አላረግ ሰው ነኝ። ግን እንደዚህ ሰው ግን ሁላም የሆነው ከህመምሽ የተነሳ ነው። እና ሲያጥበኝ ምናምን እሳቀቃለሁ እንደዚህ ምናምን ያየውን ነገር የሆነ ያስፈራውና ቢሸሸኝስ እያልኩ ማለት ነው። ከዛ በኋላ እግሬንም ሲያጥበኝ አይዞሽ በቃ ምንም አትፍሪ፣ ማንም ሰው ይታመማል ይድናል ይለኛል ሲለኝ በቃ እሺ አልኩኝ። ጠቅልዬ ልቤን ከፈትኩኝ። ስለዚህ ተስፋ በቃ በአሁኑ ትክክል ነው ያልኩኝ። በቃ ሲያሳክመኝም በሰዓቱ ለፍቶልኛል፣ ትንሽ ጊዜም ቢሆን ለፍቶልኛል። ለምን እኔ ያ ውለታ ያዘኝ፣ በኋላም ስንቀያየም ውለታው ነው የያዘኝ። ረዳሻለሁ ማለት የአንቺ ደካማ ጎን እሱ አይደል? ያው ደካማ ጎኔ ማለት እንድሸነፍ ለሁሉም ነገር ያደረገኝ ደግሞ ከአንቺ ጋር ሌላ ነገር በስነ ስርዓት ተመርምረን ምናምን ከዛም ደግሞ ቀስ ብለን ይሆናል አለኝ። ምኑ ነው ሌላ ነገር? በቃ በእኔና በሱ መሀል ያለው ግንኙነት ነገር ምናምን እንዲሁ አንድ አልጋ ላይ እያደርን ምንም ነገር አናረግም አለኝ። እውነት? አዎ ለሳምንትና ለ15 ቀን የሚሆን ማለት ነው ምንም አናረግም ብሎ ምንም አናረግም ብሎኛል። እና ያንን ቃሉንም አክብሯል። በቃ በስነ ስርዓት ተመርምረን ሁለታችንም ማለት ነው። ከዛ እኔ እንኳን እንደዚህ ኤችአይቪ የለብኝም፣ ችግሬ አንድ ችግር ነው በቃ ምለው ሁሌም ማለት ነው። ከዛ ሁለታችንም ተመርምረን ያንን ቃሉን አከበረ። ከዛ በኋላ ሁሉም ነገር ተጀመረ። እግርሽ ዳነ? እግሬ አልዳነም ማለት ያው የላብ ብቻ ነው የቀነሰልኝ። ያልበኝ ነበር በጣም እንደዚህ ዝም ብሎ ቁጭ ብሎ ጫማ ያንሸራትተኛል ሲሄድ፣ እግሬና ጫማው እንትን ይላል ውሃ ይንፈጥራል። እና ያ ጠፋ በህክምና። ከዛ እሱም ህክምናውን አቆመ። ልክ ህክምና እሱ ህክምና እስከ 3-4 ወር እስከ 4 ወር እስከ 5 ወር አሳከመኝና እየተመላለስኩ ነው እያዩ የሚቀባ ይሰጡኛል እና ኪኒንም ነበረው። ከዛ ያንን አቆመ። ከዛ አቆመ ከዳነ በኋላ ወይም ላብ ከመጣ በኋላ ላቡ ተወኝ። ላቡ ከጠፋ በኋላ በጡም ሳይጠፋ ይሄ ደግሞ ለማጣውም እንትኑ የተጠበሰውም ሳይጠፋ አቆመ። እሱ ብር መስጠት ተወ። ለምን? እኔ ያለ ቀን ምን ነው አዲስ ባህሪ ያየሽበት ወይስ በቃ ህክምናውን ተወ? የተሻለ ህክምና ትታከሚያለሽ አለኝ። እሺ ተጋባችሁ ግን አይደል? በቃ ጋብቻው ያው ማለት አብረን መኖር ጀመር። ቤተሰብ አስተዋውቆሻል? ቤተሰብ የማስተዋወቅ ጓደኞቹን፣ ዘመድ፣ ወዳጅ እነዚህ ነገሮች ነበሩ? ያንን ቤተሰብ መጀመሪያ በስልክ ምንድን ነው ያለኝ፣ እንደገባውም በስልክም ያለኝ ነገር ታከሚ፣ መጀመሪያ አላሳክምሽና እናቴን አስተዋውቅሻለሁ ብሎ እናቱን በስልክ አስተዋወቀኝ። እዚሁ አዲስ አበባ ናቸው ወንድሞቹ። አንድ እህቷ አሜሪካን ሀገር ነች። በስልክ ነው ያስተዋወቀሽ? እናቱን ብቻ ነው በስልክ ያስተዋወቀኝ። እሺ ሌሎቹ ነው? ሌላውን እንዲሁ በቃል ነው የነገረኝ። እና እናቴ ጋር ይዤ እሄዳለሁ ሲለኝ ምን አልኩት? እኔ ደግሞ ቤተሰብ ጋር ሽማግሌ ላካልኩት ስለው ጅማ እንደማልሄድ ስላወቀ ጅማ ሂጂና ከተማ ተከራይቼ ላስቀምጥሽ፣ አሁን እኔ ማስተር ሴን እየሰራው ስለሆነ ማስተር ሴን ስጨርስ ሽማግሌ ልካለው አለኝ። እኔ ጅማ መሄድ አልችልም። ያው እንግዲህ ከዛ እኔማ መሄድ አልችልም እኮ እዛ አልኩት። ስለ በቃ እዚህ ተቀመጢ፣ ሽማግሌ ቀስ ብለን እንልካለን፣ ቤተሰብንም አስተዋውቅሻለሁ አለ። አንድ ጓደኛውን አመጣና አስተዋወቀኝ። ከዛ እኔ እዛን ሰዓት እውነት ነው ብዬ አመንኩት። ከጓደኛ ውጪ ሌላ በአካል ያስተዋወቀች ሰው ነበረ? ማንም የለም።
اسكي عند تياكيل تيكش اسكي زاري درس يسون زمدوش متاكياتشو زمدوش مان من مالاك عرادتا متبولو او عند بيتوس ايانو راچو عند يوت ايانو راچو مان من مالاك مان من مالاك عند قاد دينغاون بيتا الناتون بسلك اكتوال متو اكالو ناتو بيت يهون اكيزي دولو بسلك عقنان ينينا عمون يعلنا بيتو ناسا ينسلون بيالين بيتاتشو ناسا ينون لمتقالو سيلوين بجو عيا يبلو سياس فرارين جزي انيان متقالن ماما بيي الكوات ورا بيت ورا نياقا والتنا اشي كذا بزاو اني مسأنسكوين سالن التواوق والتنا وندو بسلك كناتو واندان دي راسو يقنان ينال جزل كنات يتناتشو ساتشو ساتشو ودا زيرو لتاكا عدي سابا اسيو عدي سابا كوتابي انان دي يتناتشو انيا عيات عدي سابا مالت اهون اندو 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 انتن نبالكتو اندو اتيب اوي ترار نبالكتو قربنا انكوانا يدلم كادي سابا دي سابا كغندر عدي سابا كغندر مكالي ويوم كادي سابا مكالي سوش بايني مي سيدالو تدار سي مسارت بيت سوكا بيت سوكا متوك عبرو مجنانيت عبرو نجر مارك ايه نجر على باكال متيت يجدنو على تدارس عبرو ستموري عندنا يوسفنو انيا واستنا نو يال نيدلا واستنا يدلا واستنا يسطال بيت سمتوك بيت سب ماغنيتاچو واستنا يسطاچو على يال نيدلا كن دمو اندر مجا يدل انات اندر مجا غلبت يسطال اندر مجا انقربالن اندر مجا تسفا نو اندر مجا غنونيتاچن لاي امنت انطلالن چگروش بابي فطروبت كيزي انزي اوقناچو سوج طالقا جبتو يماغز يمردات كغناچن يمهون شماغلي من لكاو كو ليلا نغير ايدلم كاكبروتو غارا چگروش بمي فطروبت گيزي نزا شماغليچ كو ميسرو سرا ميچاوتوت مينا الله قلال ايدلم حلافينت من نوستباچو امن نغاغربتو ناتي الله سلازي قلال نو وي قلال ايدلم اينن پروگرام يادامطاچو يالاچو سوج ايه اونت ليغبال يگبال بيابنا الله كو سلازي قلال ايدلم አንቺ ግን አብረሽ በነበርሽው ባቸው አራት የትዳርና የፍቅር አመታት የገዛናቱን እንኳን በአያትና በ02 መካከለ ሆናችሁ በኮተቤና በአያት መካከለ ሆናችሁ እዚው አዲስ አበባ ላይ አይተሻቸው አታቂ አዎ ዛሬ ነገ ይለኛል ማለት በቃ ተመጣለች ጠብቂ መጀመሪያ ጠባ ቤት ነበር የተከራየ ነው ሰፋ ያለ ቤት እንከራይና ሁሉም ይመጣሉ ይለኛል ከዛ እኔም እሺ ብያንን ተስፋ አደረኩኝ ጸነስኩኝ ኢየሱስ ጦር ወረደብኝ የመጀመሪያው አህ ጸነስ አህ ከዛ ቀጣይ አሁንም ተነጋገሩ ነበር እንደው ብንወልድ ልጅ ቢኖር ይፈልጋል እሺ በደንብ አውሪኝ ስለዚህ አህ ይፈልጋል ልጅ ምናምን ስለው በቃ አንቺ ትፈልጊያለሽ ይለኛል ከዛ አንድ ሰው ደግሞ ልጅ ብትወልጂ እኮ ትደኝ ትቻለሽ ይለኛል ምን ማለት ነው አላቀም እንዲያውን አንድ ሰውሽ ቤተክርስቲያን ላይ ምናምን ሲያይ ልጅ ከወለድሽ እኮ ይድናል ይደም ምናምን ስለሚፈስሽ እግርሽ አበጠው ይጣፋል ይሉኛል ሲሉም በቃ ወይ ልድንች ሊሆን እንደ ይያልኩኝ ወዲያውኑ እሱን ሳናገረው እሱም እንደ ደስ ይለኛል አለ ሲል የሶስት ወር ወረደብኝ የመጀመረው እሺ ቀጣይ ደግሞ አሁንም ጸነስኩኝ አምስት ወር ሲደርስ አፈጣጠር ብለው በመዳኒት ነው በመጥ ነው ያወጡት ከዛ በመጥ ወጣ መጥቼ ተኝቼ ያለሁት በሶስት ቀን ተነሽና የደም ጨርቅ ጠብ ያለኝ ማለት ነው ማለት በአምስት ወሩ በመጥ አይደለ ያኛው ይወጣ አምስት ወር ነበር ጽንሱ ሁለተኝ አ አፈጣጠሩ ጥሩ አይደለም ይወጣሉ አበበሽ ጎበና ነው ሪፈር ተልኮልኝ ተልኬ የወለድኩት ማለት ነው ያኛው ከዛ በመጥ ነው ይወጣው ደም ምናምን አለ ደሙን የሚያጠፋ ጓደኛዬ መጣ ፊቱን ስታይ ፈርታ ሄደች አልገባኝ መጣች አኮረፈ በቃ ሰው ሲመጣ ያኮርፋል ቤት ውስጥ እኔ ደግሞ ምንድነው አልኩኝ ማለት የሌለ ባህሪ ጀመረ ይዛኔ የመጀመሪያው ካስወረደሽ በኋላ የመጀመሪያው 3 ወር ወርዶ ሁለተኛ ያ 5 ወር ሲወርድብኝ የሆነ ባህሪ ማሳየት ሲያዝ ስለዚህ ሁለተኛው ላይ ነው አዲስ ባህሪ የታየው አዎ አዲስ ባህሪ ማለት ነው ነጫነጭ አለ ምን ነበር ምክንያቱ እንደስኪ አብራሪልኝ ትንሽ ብዙ ጊዜ ኩርፊያ ነው በቃ አሁን ይዛን ጊዜ ምን ነበር ኩርፊያ ነው ዝም ብሎ ከመሬት ተነስቶ ያ ኩርፋ ላይ ይናገርም ምክንያቱ ምን ነበር እኔ ምንድነው ስለው ምንም አይናገርም በቃ ታይኝ ነው የሚለው
اني دمو بقى اللي جي فالك سلا نبرا اللي سلا عطانو بيينو بساتي ترداوت سلازي بتقنش باتشو عرات وراتو تشيس لو تقنبراو مكنياتوم عونو ولتانياو استاسورجي عمستور نبرا يدلا عمستور انز عمستوراتو تش انديت نبرا لجيشن كماسو مالات تنسش كما قواراتو بفيد ينبرو عمستورات بحاريو انديت نبرا ينكا باكبين يعني اندوم دينا طابي عاتي جنبلو يقل نبرا هايات عدبابي كبابي يوردانوس كلينيك يقل نبرا كتتلي كزانو وهنا جراي هونم بلو ودت إنا طابع لكن إنا طابع. ودم ينكبا كبش نبرة. آه هو ينكبا كبينال. كذا يعني أو تقارضة بس وسك أنا يدم ترك طابع لين سيلين سامونا النبرة. سامونا ما نيجزالي سامونا جزالي عالكوت هي جن ناجزالي. سيلين بقولت عن سولا وجبين حصر كوني ناتا نستي سوق إيد كوني. كذا سوق إيد يبنى برة بسات. سمعت عطيني طال لبس ما تبجى مركو السنتا ينان جرا قاقريلي كذا سيلين قزي قوينجي لبسو اللي جارسلو مدانا جنق الله تيلي نفاسن دايقا بان شارب حسر ريلو شاربون يازن ناسي قوت تن هيجي كاقر قداغا تقاجعون كذا يهنن ملمان مال ناقرم زمبي يافين يجي تاق امدكو كذا سنل اتشي نواتا رقزت مكنياتو من نبارة عالاق مالت بزاسات ليني هلون منقر يليج في اللاغو تو سلنا بربيينو واسبو يتلي ليلانا غير ليلانا غير يلم اهود كان بيت نو ميولو كسنيوس كقدامي سرانو اهود يمطال قدامي ماتا جبتو سنيو طوات نو كبيتو ميوطاو بقى اندزا نبر كذا بوهالا اغغمكوني نيم ياو راسين منتن يالكوني اغزابير يمسكن كذا بحاري بيتقيره متا لك اتشينيا انصار غزغزي سوستينيا انجدي هولتو تقارطو على سنسش سوستينيا سوستينيا سقات فرحات تنقات قال نبرهم ستنشي قال لو قن السلة ما استسكت كذو فيتي نبر اللمد على كذو فيتي هونو نقر على كذو فيت هولتي تقارطو على ديت نبر اسكي اوري بسوستينيا ودينا دعبه هيد كون يا كيموتو مكراغن يونا مداني تسدين قدميا سوستور مي وسد يعني نوستد كون يعني نوستد كون ياو تساكا سأنسكن لك وديعونوز أنشي باوروا اتشين هيجي ستاي نفسه دورنش تابالكن كذابك أبهاريو دنامون جمرة دمو يتوسنا مالس نسكارا تور منامن هونت كذارا تورا كواوي لي دنانو هوني تاونساي ناتي تمتعنا تارسين عالكوت زاد اين ورسة قابا مالس زاد اين سقابا ناتي كواي يكرتا اسكارا تورو دستيانة برا اسكارا تدنان كارا تور بحالاس من تفتارا كارت تربوهالا بقى بيت است هنيم ده كم يال قارد لمهدرس انسو بعد ده كقطر ما يده كم كنيم سهيد لبسنيني ما تبى ملو بيت است سرامنا من أي سرامني الناتي قام ياله سرال سرامنا ميله يده كم كسيد نيس راق عتين برد لبس من عم اللاوندري على سات تبى منيني ما تبى بيت است أنا جاكي توتشو لاوندري هيدو سيت تات أبو لا من لاوندري ميوت أو بر كولا بيت شن كرتي شلانال أنا يبى بورش لتابا ولو علا يالكون تربيزا لا يارك واد بنبر سداكم كن اقاتين متات اف ودتاچ كون بس مالتو اقاتين كذا سياقتين ستاو تقيرى بحاري وماكرف جمرى من نچانت من يسرش من تقدم يالش يلينال ياسملسينال بتامنا دكموين ستهنا لمن تقدم يالش اتنشم يلينال يانن هولو تشيه لك 9 ور غباوني اناتي متاچ اسك 9 ور بالو بقى يچقچقال ግን ያንኑ ምናትሽ ተምጣና ታርስሻለኝ መልሰል ተመለስንም የኔን ቤተሰቦች አይቀም መልሰም አንሄድም ብሏል ዛሬ ነገ ነው የሚለኝ እኔን ማለት ነው እርጉሶን ደሞ ወለጂን ያለኝ ከዛ እናቴ መጣች ቀን ያለፈ 42 ሳምንት አልፎሻል ከዛ ፊት ከእናትሽ ጋራ በስልክ በመናን አስተዋቀሽ ነበር አይተዋወቁም ስልክኛ ጋር ኔትወርክም ስለሚያስቸግር እሱ ማምሽቶ ስለሚመጣ አላስተዋወቁትም ተምጣው እናቴ ስለው ይምጡና ያርሱሻለኝ በዛ ሁሉ ጊዜ ውስጥ እናቱ አንቺ ጋር መጡ በቃ እሳቸው መምጣት ይፈልጋሉ በስልክ እንደነገሩኝ መምጣት ይፈልጋሉ እሱ ግን አይፈቅድም ወንድሞቹን እህቶቹን አስተዋውቆሻል አላስተዋውቀኝ አታቂያቸው በጭራሽ እናቱን መንገድ ላይ በታገኛቸው አታቂያቸው አረ በጭራሽ ማንንም አላውቅም ምክንያቱ ምን ነበር እኔ ታቂያቸው ነበር አሁን ላይ ነኝ ነገረኝ ምክንያቱ ምን ነበር አሁን ላይ በቃ ያገባሽውን ይሄን ነው እንጂ እነሱን አይደለም አርፈሽ ህይወትሽ ኑሪ ከፈለግሽ ኑሪ ካልፈለግሽ ልቅ ብለሽ ሂጂ ነው የሚለው ያቃልስ ያቃል እኔ ያቃልህስ አልኩት ምንም አይነት ቃል አልገባውልሽም አትቀባጥሪ ነው የሚለው
አሁን መልሱ ይሄ ነው በቃ ምንም የገባውልሽ ቃል የለም አትቀባድሪ ከፈለግሽ አርፈሽ ህይወትሽ ኑሪ ያለበለዚያ ደግሞ ውልቅ ብለሽ ምርት ትችያለሽ ስለዚህ በእንደዛ አይነት ሁኔታ ከቤተሰቦቹ ጋር አላስተዋውቀሽ አላስተዋውቀኝ ከጓደኞቹ ጋር ከሥራ ባልደረቦቹ ጋር ይሄ ሁሉ ነገር ሲሆን አምታቂው አንድና አንድ አንድ ጓደኛው ነው አንድ ጓደኛው ነው ያው ይመጣል ቤት ይመጣል ጓደኛው አዎ ይመጣል ታወሩ ነበር ከሱ ጋር ከሱ ጋር ማለት ሚስጥሩን ያወጣውበት ካክሜ በላይ ሲሆን ነፍሰ ጡር በነበርኩበት ሰዓት ነው እናቴ መጣ ነበር ቀንሽ አለፈ 42 ሳምንት አልፎሻልና ህፃኗም እየታፈነች ነው ወይ አንቺ ወይ ህፃኗ ነሽ መትረፍ የምትችለው ተባለ ስለዚህ አሁን በጣም አጣብቂኝ ሁኔታ ውስጥ ወጣካችሁ ማለት ነው አዎ እኔ በቃ ያለው ጭንቀት ላይ ነው አምላኬ ሆይ እኔ ህይወት ያልተስተካከለ እኔ እንግደለኝ ግን ልጄን አትረፍልኝ ነው ምለው ነው በዛ ሰዓት እና ከቻላችሁ በግል ሂዱና ወለጂ ነው የተባልኩት እኔ በድንገተኛ አበበሽ ጎበና ነው ሪፈር የተሰጠኝ በድንገተኛ አልጋ የለም ከዛ ሄደን ስናናገረው ገብተን እኔና እናቴ አኮረፈ ጭራሽ ከዛ ምን ብላችሁ አናግራችሁት ነው አኪሞቹ እንደዚህ እንደዚህ አሉ ለዚህ ወይ ህፃኑ ወይ እሷ ነች የምትተርፎ ተብሏል በግል ከተቻለ እንሞክር ስንለው አኮረፈ ከዛ ሲያኮርፍ እግሩ ላይ ወድቄ በር ላይ ማለት ነው ውድቅ ነው ለባብሶ ሊወጣ ነው እናቴ ልብስ ታጥባለች ውጭ ላይ እባክህን አልኩት እኔ ትሞቻለሽ ተብያለሁ ግን ምንም አልፈልግም እስከምሞት ትንሽ ፍቅር እንኳን ስጠኝ በዚህ ጭንቀት መሃል ትንሽ ስቄ እንኳን ልሙት አልኩት ስለው ከበር ላይ ነው እንደዚህ ወሩሮኝ ወጣው ማለት ነው እና በቃ አይዞሽ ይገባኛል ማለት ተረዳሻለሁ አይዞሽ ከዛ በቃ እንደዛ አደረገ እናቴን በወለድኩኝ በ19 ቀኔ በእንደዛ አይነት ሁኔታ በዛ ሁኔታ ውስጥ ሆኜ በቃ ቀንሽ አልፏል ተባለ ህፃኗን መንቀሳቀስ አቆመች ወዲህ ውስጥ እኔ ዝም ብሎ ማስመለስ ነው ምግብ አልበላ ከዛ መጤ መጣ እዚህ ሁሉ ሁኔታ ውስጥ ሆኖ ሊራራልሽ አልቻለም በጭራሽ አምሽት ሆኖ የሚመጣ በጭራሽ የቤት ምግብ አስጠላው ውጭ ነው የሚበላ ከዛ እኔም በቃ መሞቴ ነው ደብዳቤ ጽፌ አልበም አለ ፎቶ አልበም እና እኔ ፎቶ አጠገብ አስቀምጬ እኔ እንደመሞት አቃለው ግን ልጄን አደራ ለእናቴ ስጣት ብዬ ጽፌ አስቀምጬ ነበር ምጤ ማታ መጥቷ አደረ ለሊት ሲቆራርጠኝ አደረ ከዛ ፈሳሽ ጀመረኝ ፈሳሽ ሲጀምረኝ ቡና ፈላው ቅዳሜውን ከሰዓት መጣ ቅዳሜ ቀን ነበርና ቤት መጣ ቡና ፈላው እንደዛ ሆኜ ማለት ነው ቡና ፈላው ጠጣን መሳምናን በላላንና እኔ ያመመኝ ነው አልኳቸው እንደዛም ሆኜ በሃይገር ነው ተነስተን ይሄድ ነው ራይድ ራሱ ልጥራላል ከዛ ሄድኩኝ ማለት እንደዚህ በደስ አይነት ሁኔታ በእንደዚህ አይነት ሆይ እዚህ ሁሉ ህመም እዚህ ሁሉ ስቃይ እንዴት ማለት እንዴት አላቅም ራይድ ራሱ ልጥራላል በሃይገር ሄድን ከዛ በድንገተኛ ነው የገባውትና ምንድነው ረምጥ ነው መሰለኝ አልኩኝ ላይ ግቢ ብለው ሲያዩ ወዲያውኑ በቃ እንዴ ህፃኗ እኮ እየታፈነች ነው እንሽርቱዋ እየመጣ ነው አሉ ከዛ ወዲያው እንሽርቱዋውን አፈሰሱ ራሳቸው መጡ ሚዛን ያክላል ጠናብኝም እግዚአብሔር ይመስገን ያቺን ያያት ልጅ ወለድኩኝ በሰላም ማለት ነው በጣም ቆንጆ ልጅ አለችሽ በጣም ታምር በጣም ቆንጆ በጣም ደስ የምትል ልጅ ነች ነው እና እሷን ወለድኩኝ መጣን ወደ ቤት ቢሮ ውስጥ በጣም ወደዋት ነበር ሁላቸውም በጣም እሷን ወለድኩኝ ከዛ ገባን ቤት ምንም ነገር የለም አብረውኝ እዛ ላይ ቆዩትም ምንም አላለም ገባተኛ የማርያም መሸኛ ገንፎ ብላ ሲባል አልበላም ብሎ ፊቱን አዞሮተኛ አልሳቀም ሁላ ከዛ እናቴ ሁኔታውን አየች እንዴት ነው ዶሮ አያርድልሽም እንዴት ለኛለች ማለት እሷ ምንም ይላት ማድረግ እንዳችል ምንም ይላት ዶሮ አርድልሽም እንዴት ለኛለች ስትለኛ ምንም አያስፈልግም አላታለሁ ከዛ በቃ ቤት ያፈራውን ሽሮውንም ፍርፍሩንም ምንም እያልኩኝ ተነሳው እሷ በ19 ቀኔ በ13 ቀኔ ምን አለ እሷ ሽንት ጨርቅ እያጠበች ነው ውጪ ላይ ልጄ ዳይፐር አትጠቀምም ብሎ ሽንት ጨርቅ እሷ ታጥባለች ከዛ አንቺ አይበቃሽም እንዴ ምንድነው የምትጋደሚው ተነሽና ወጥ ስሪ አለኝ ወልጄ በ13 ቀኔ ማለት ነው ከዛ ሲለኝ በቃ ምንም አላልኩኝም እናቴ ብቻ እንዳትሰማ ነው መፈልገው እሱ የሚናገረው እናቴ እንዳትሰማ ፈልጋለሁ ከዛ እናቴ ተነስተው በ19 ቀኔ ጥላኝ ሄደች
በ19 ቀን የተነሳሁኝ ቤት ውስጥ ስራ መስራት ጀመርኩ። እናት ስለምን ነበር ጥሎሽ ሄዱት? እናቴ ደግሞ ትልቅ እህቴ ደግሞ ዛርጉዝ ነበረች አንዷ ማለት ነው። ያው ያቺም ልጄ ናት ግን እኔ በዚህ ሁኔታ መቆየት አልፈልግም አለች። አለችና ጥላኝ ሄደች። ተነሳሁ ሽንት ጨርቅ ማጠብ ጀመርኩ። ምሳ ቋጥሪልኝ አለ ሲለኝ በቃ 11 ሰዓት እነሳለሁ ጧት እሱም ምሳ ቋጥራለሁ ሽንት ጨርቅ አጥባለሁኝ ከዛ ደግሞ ልብሱን አላጥብ ምን እጄን ያመኛል ልብስ ሳጥብ ልብሶቼን እጠብ ይላል። ከዛ ልጅቱን ያዘልኩኝ ልብስ ማጥባለሁ ወገብ ያልችላለ ከዛ አስቲሹ ህመማ መጣ ሽታ ሁሉ ፈጠረ። ተመልሼ ሐኪም ቤት ሄድኩና ታየው ክብደት አታንሻል ለምን ወይ ቤተሰብ ከጎኔ የለም ወይ ደግሞ እሱ አይረዳኝም። ከዛ በኋላ ዳይፐር ደግሞ ለልጅቱ እንዳልገዛ ብርም አይሰጠኝም አይደለም ሌላ ምሪንዳ ሰው ለኔ ምናምን ይዞ ሲመጣ ቁጭ ብሎ ይጠጣል የኔ ምሪንዳ ማለት ነው። እኔ አልናገረው ዝም ነው የምለው። ከዛ መጨረሻ እቺ ልጅም ያው ለክርስትና ደረሰ። ክርስትና ላይ አክስቴ እንዴት ቢያንስ አበሻ ቀሚስ እንኳን ለብሰሽ መዋል አለብሽ ብላ ያበሻ ቀሚስ ብር ላከችልኝ። ከዛ አበሻ ቀሚስ ምናምን ገዛው ጸጉሬን ተሰራሁኝ ያው በትንሹ እንትን አለን። ክርስትናው አለፈ አመን እየኖርን እያለ አሁን ልጅቱ 8 ወር ገብታለች። አዎ እና ያኮርፋል ከመሬት ተነስተው ያኮርፋል። ችግሩ ምን እንደሆነ አላውቅም። ልጅቱን እንዲህ ከጎኑ አስቀምጫት ከወደቀች ስልክ ነው የሚጎረጉር። ልጅቱን ምን ይንም አያየንም በጭራሽ። ከወደቀች ደነዝ አትይዣትም እንዴ እከካም ይለኛል። ክርስትና ሊደርስ ሳምንት እንደቀረው ማለት ነው ምን አለኝ ቁጭ ብዬ ልጅቱን አጥቤ ቫዝሊን እቀባለሁ እያሻዋት ነው ልጅቱን ሸፍኛትና ሳጨርሽ አቋርጠሽ ተነሽና አራት ስጭኛለኝ። ከዛ እጅዋ ሳልሰጠው ተነስቼ ምግቡን ሳቀርብለት እጅዋ ሳለኝ አይቺ ልጅ ብርድ ይመታታል ስለው ከስተካክለሽ ከኖርሽ ኖር ያለበለዚያ ደግሞ ውልቅ ብለሽ ቤት ይለቀሽ ውጪልኛል። ግን ከዛሬ ነገ ይሻሻላል እያልኩኝ አብሬ በምኖርበት ሰዓት አሁን ደግሞ ሰሞኑ እኔ 2 ወሩ ነው አያወራም ቤት ውስጥ ምግብ አይበላም አይናገርም ዝም ነው የሚል። በመሀል ግን ልጅቱ ከወደቀች እኔን ይሳደባል። ስድቡ ደግሞ ከካምና ደነዝ ነው። ሁሌም አትሽ ይላል ደግሞ ትሽ እንደ ቤትሽ ኑሪ የሆነ ነገር አይቼ እንዲህ ቲቪ ላይ ወይ ይሄ ነገር ሲያመርቃ ትሽ እንደ ቤትሽ ኑሪ። አሁን ወንድሜን ግራ ሲገባኝ በቃ በቀደም ልጄ ታመመችና ተበድሬ ያሳከምኳት 1000 ብር ሰጥቶኝ አለቀብኝ። አስቀምጦ ነው የሚወጣ እኔን አያወራ። ከዛ 1000 ብር ሲያልቅብኝ ሐኪም ጓደኛ አለችኝ ከሷ ተበድሬ ያሳከምኩ። ወንድሜን ደውዬ እባክህን እኔ ተቸግሬያለሁ ነገች ልጅ ብትሞት ትመጣላችሁና ተበድሬን ያሳከምኳት ብር ላክልኝ አልኩት። ስለው ደውሎ አንተ አባት አይደለህም ወይ እንዴት እሷ ትበደራለች ሲለው ውሸቷን ነው እኔ ብር ያስቀመጥኩ ነው ሞታ ግን አሁን ደሞዝ ይውጣልኝና ገንዘብ ሰጥቼ ሸኛታለሁ የሷ ነገር አቀቶኛል ተይምላትን አትተው። ምንድነው ተይምልሽ? እሱ በቃ ተይምለው ምንድነው ሁሉን ነገር እኔ ምልሽ ልጅም እያጠፍሽ ከሆነ ትተሽ ለኔ ምግብ ስጪ ነው የሚለው። እኔ ደግሞ እሺ ያልኩት ነው። ቤተሰብም አስተዋውቀኝ አትበይ ሰርግ ፈልጋለሁ አትበይ እኔ ምልሽን ነገር እሺ በይኝ ነው። ግን እኔ እሺ ብዬ እየኖርኩ ነው ያደረኩት ነገር የለም። እና አሁን ደሞዝ እንግዲህ ሰሞኑን ነው የሚወጣው። አሁን ደሞዝ ሰጥቶ ሲያስወጣኝ የት ነው ልጄን ይዤ የምወድቀው? በዛ ላይ የሆነ ነገር ቢፈጠር እቺ ልጅ ጻል ልጅ ነች ብትታመምብኝ በምንድን ነው ማሳከማት? እሷ አውጥቶ ከጣለን ማለት ነው። ያ ነው እኔ በቃ ግራ ሲገባኝ አሁን ህዝብ ፊት መቅረብ የፈለኩት አንድና አንድ ለዚህ ነው። ያመት ሊድ ያልሽ ነው። እኔ በቃ እኔ አላቅም ማለት መሄጃ የለኝም። በጣም ያሳዝናል። በቃ ማለት አንዳንዴ ይከብድ የለ ያቅታል። በቃ አንዳንዴ በጣም ያቅታል። አይዞሽ የሰላም ገበታ የሬዲዮ ፕሮግራም የተወሰኑ አድማጮች እንግዲህ መልእክት ለካስኪ እነሱን ሐሳብ ሼር አድርገና መልሳለሁ። በጣም ያሳዝናል። በርካታ መልእክቶች እየገቡ ነው ያሉት። በቃ አንዳንዴ ያቀታል ማለት አንዳንዴ የሆነት መናገር ራሱ ያቀተኛል። የሆነ አቅም አጣለሁኝ ከምር። እንዳልክ ጤነኛ ነው ግን ዳዊት ነኝ ብሎ ረሃላል።
አድማጫችን እናት ነው በቃ ማለት ያስብላል በጣም ይከብዳል በጣም ያማል በጣም ያቀታል እና ከዛስ እኔ ሁሉ የምጠይቀው ነው ከዛስ እሺ ልጅቷን በተዋት በጣም ደስ ይለኝ ነበር በጣም ምታምር ትንሽ የልጅ አለቻት ለገሌ ብለን ስሙን ብንጠቅስ በጣም ብዙ ሰዎች ሊያውቁት የሚችል ሰው ነው ዝም ያለው ሆን ብለን ነው ለገሌ ብንል የሚሰራበትን ቦታ ጠቆመ ብናደርግ በጣም ብዙ የሚያውቀው ብዙ ማለት ያው እንጠነቀቅ የለ ለሰው ኑሮ ለሰው ህይወት ለሰው የግል ህይወት እንጠነቀቅ የለ እና በቃ ግን በጣም በጣም ያማል ማለት በቃ አላቅ እኛ ከህግ ጠበቆ ከህግ ባለሙያዎቻችን ከጠበቆቻችን ጋር በዚህ ጉዳይ ላይ አውርተን ነበር ግን አንዳንድ ጊዜ እንደመቆም መልካም ነገር የለም ሴቶች ሲበረቱ ሲቆሙ በራሳቸው መኖር ሲጀምሩ መሻገር ሲጀምሩ ለምን ትንሽ ነገር አጥቶንም እየሰሩ መቆም ሲጀምሩ ማሸነፍ ይጀምራሉ እኔ አምናለሁ ማለት ሴት ልጅ ሁልጊዜ ኢንዲፔንደንት መሆን አለባት ብዬ ነው የማምነው ራሷን መቻሏ መስራቷ መቆማ ከብዙ ነገር ነፃ እንድትሆን ያደርጋታል ኦፍ ኮርስ መጽሐፍ ቅዱስንም ቁርአንንም ብንመለከት የወንድ ኃላፊነት ነበር እንደው ዳህማኑተኛ ሃይማኑተኛ እንደሚባል ሀገር የሁለት እንደዛ ነው አይደለ ብጡም በጣም ብዙ የሃይማኑት አስተማሪዎች ጋብዘን ጠይቀና ቃለን ሐላፊነቱ እንደውም እስላም እንደነው የሚለው ስለምታጠባው እንኳን ስለምታጠባበት እንኳን የመጠየቅ መብት አላት የሚል ቃል እንዳለውላ እዚህ ባለሙያዎች እየመጡ የሃይማኑቱ ባለሙያዎች እየመጡ ሲያወሩን ሰማለን መጽሐፍ ቅዱስ ደግሞ የሚሰጠው ነጻነት እና ቃል ስለዚህ ቢሆን ኑሮ እንደ ሃይማኖተኛ ያ ነበር ግን ደግሞ ሪያሊቲው ጋር ሆነ ያለው እውነት ጋር ስንመጣ ሴቶች መቆም ሲጀምሩ ራሳቸው መቻል ሲጀምሩ ፋይናንሻሊ ማደግ ሲጀምሩ መቆም ሲጀምሩ ግን አንደኛው ቢያንስ እንኳን ከቤት ሲወጡ ለሚደርስባቸው ነገር እንደዚህ ቃሉን መጠቀም አልፈልግም ግን ደግሞ እንደዚህ ተረክት እንዲህ ሆኖ ደግሞ በቃ ያማል ማለት የሆነት ያቀታል መናገር ያቀታል ማውራት ይደክማል ደግሞ ብዙ ጊዜ አውራና ደከመን መሰለኝ ይደክማል የሆነት ነው የሚደክመውና አላቅ እቺ ሴት አልጠየቀችኝም ማለት የህግ ጋፍ የህግ ነገር ፈልጋ ነው የመጣችው ግን ደግሞ እኔ እንዲህ ነው ማስበው ብናግዛት ደግሞ የሆነች ኮፊ ሾፕ ብቀ ማለት የሆነ ቡና ማፍላት እኮ ብትችል ራሷን ብትችል በቀን 100 ብር 200 ብር ታገኝ እኮ ታቃላችሁ ማገዝ እንደመኖር እንደምትችል መቆም እንደምትችል እኔ የሚሰማኝ እውነት ይሄ ነው ይሄንን ነው የምረዳው ይሄንም ይገባኝ ስለዚህ ለምን ይሄ ጀበና ቡና ለምን አናስጀምራት ትንሽ የተወሰነ ብሳብ ሰባርከን የተወሰነሽ ነገር አርከን ለምን ከጎና አንሆንም በእውነት ልጇ ብትታመም መንገድ ላይ ብትወጣ ልጄ ታመመችብኝ ብላ መንገድ ላይ ብትወጣ ወይም የቆሰለው እግሯን አሳይታ መንገድ ላይ ብትወጣ የእውነት 10 ብርና 20 ብር አንጥልላትም ብናያት እግሯ ቢሸተን የእውነት አንጥልላትም የሆነ ነገር ብናረግ እግሯ ቆሳስሎ ብናይ እግሯን ላለማየት እንኳ ብለን ብር አንጥልም የእውነት አንጥልም እውነታው እሱ ነው ስለዚህ እኔ ጋር ስመጣ የገንዘብ ጥያቄ ለመለመን አልመጣችም የህግ ብላ ነው የመጣችው ግን ደግሞ እንደዚህ አስባለሁ ቢያባራት ነገ ባሉ ያባራት አላቃለሁ ከ16 በኋላ ሊያባራት እንደተዘጋጀ ካባራት በኋላ አትሊስት እንኳ ቤት ተከራይታ ኖራ ልጇን እያሳደገች ፊት ለፊት ህግ ላይ ለመሞገትና ለመታገል የሆነች ነገር ያስፈልጋታል የሚል እምነት አለ ይሄኔ እምነት ነው እና ግዛት ለምን አናግዛት ለምን ትንሽ አናዋጣ የእውነት ከምሬ ነው ለምን ፈገግታ እንጨምርላት ለምን ብዙ በተካደችበት እኛ ተስፋ ለምን አንሰጣት ማለት የኛ 100 ብር ለሷ ተስፋ የሚሰጣት ከሆነ የኔ 50 ብር ለሷ ተስፋ የሚሰጣት ከሆነ የኔ 500 ብር ለሷ ተስፋ የሚሰጣት ከሆነ አቅማችን ይፈቀደው ከጉለታችን እንስጣት ለልጇ እስኪ ወተት እንግዛዛለ ለትንሽ በጣም ቆንጆ ልጅ አለቻት አካውንት አለሽ እንደ ባንክ ትጠቀሚያለሽ የብራን ባንክ አካውንት አለሽ ንግድ ባንክ ነው ያለሽ ይሁን ንገሪ እንግዲህ ጓደኞች ያግዙኝ እስቲ የሷን በመጻፍ ቢያንስ አግዙኝ እስኪ ንገሪኝ እስኪ አንጭ ወኔ ላንበባው እስኪ አንጭ ላንበባው የንግድ ባንክ አካውንቱ አልንገራችሁ የንግድ ባንክ አካውንቱ ይሄ አንቺ ፎቶ ነው አዎ በጣም ነው የምታምሪው በጣም ያምራል
እንግዲህ ከፎቶሽ በኋላ ያለው ጉስቁልና ነው ፎቶውን በተውት ማየት ይችላልላችሁ እንግዲህ አይሮን ያሳያል እንዴ ትራንስፈር ስናደርግ ማየት ይችላል በጣም ቆንጆ በጣም ውብ ነች anyways ባለ ታሪካችን ስምሽ ልጠቀም እንዴ ተጠቀ ቤተልሔም ትባላለች ባለ ታሪካችን ቤተልሔም ትባላለች የንግድ ባንክ አካውንቷን ልንገራችሁ በቃ ትራንስፈር እናደርግ ይሄው እኔ ጀምራለሁ ማንንም እንደማይቀርመኝ ተስፋ አደርጋለሁ 1000 እየጻፋችሁልኝ እና አበራ እየጻፋችሁልኝ የንግድ ባንክ አካውንቷ ጻፉትና በኋላ ላይ መላክ ትችላላችሁ 1000 48 52 29 705 እኔ የኡነት ፈጣ አምደስ ሚለኝ አንደኛው ብዙ ሆኖ አይደለም ግን ሰብሰብ አርገን ቢያንስ ዛሬ ራትን ጋብዛት ቢያንስ ቡና ስንጋብዛት የኡነት የኡነት በጣም ደስ የሚለው በቃ ልጇን እናሳክምላት ከጎኗ እንሆን ወተት እንግዛላት ለልጇ ይሁን ነገር እናርክ አቅማችን የፈቀደውን እንርዳት ግዴላችሁ ግዴላችሁ ቢያንስ ደስ ብሎ እንተኛለን እኔ ማንንም እንደማይቀርመኝ ተስፋ አደርጋለሁ ሆይ ይሄን ስላችሁ አቅሜን አይደለም ያቅሜን ነው መሰጠው በጣም ጥቂት ግን ያቅሜን ያቅማችን ላክና አቅማችን የፈቀደውን እናርግና እናግዛት እቺ ሴት ሜቢ አይታወቅም ሜቢ አይታወቅም ነገ ተስፋ ነው ሳሚም እንደተለመደ ከጎኗ እንደምትሆን ተስፋ አደርጋለሁ ሆይ ለመጨረሻ መታሰላልፍ ማለክት ካለ ቤቴ እኔ ማስተላልፍን ፈልገው ያው አንደኛ እግዚአብሔርን አመሰግናለሁ ለምን ልጄንም ስለሰጠኝ እኔ መሰለሽ ስለሰጠኝ በቀጣይ ያው አክስቴ በጣም ነው ማመሰግን እውነት እና አከራይንም አመሰግናለሁ ከማንም ከምንም በላይ ደግሞ ከጎኔ ቆመችው አክስቴ ናት እኔ ሳልሆን እግዚአብሔር ነው ውለታሽን የሚከፍለው እና ኢትዮጵያን አመሰግናለሁ እናንተንም አመሰግናለሁ እሺ ይሁን ምስጋናሽን ተቀበለናል አድማጮች እንግዲህ እንዳትረሱት አሪፍ ለማኝ ይወጣይ ነው ግን አይደል ጥሩ ለማኝ ይወጣይ ነው መሰለኝ እና ግዴላችሁ ማን በቅርብ ሰርፕራይዝ አደረጋችኋለሁ በእናንተ በተሰበሰበ ብር ማለት በለምን ነው ብር በጣም ይወታቸውን እንዲቀይሩ የታገንላችሁ ያሉ ሰዎች አሉና ግዴላችሁም የናንተ 30 ብር በነገራችን ላይ 30 ብር 20 ብር 3 ብር 5 ብር 10 ብር ምሰት ሰው እንዳለ ታቃላችሁ የኡነት ማለት እንዴት ክብር እንዳለኝ you have no idea ሰዎች ከጉልበታቸው ላይ እየሰጡ እንዳለ ይስማኛል እና በጣም ነው ማመሰግነው በጣም ስለሰማችሁን ከጎናችን ስለሆናችሁ ስለአገዛችሁን አመሰግናለሁ እግዚአብሔር ያክብርልን thank you አይዞሽ ቤቲ አምላክ አንቺ ጋር ይሁን አድማጮቼ እንደማታሳፍሩኝ ተስፋ አድርጋለሁ ሐሙስ አንድ ለየት ያለ ፕሮግራም ይዤላችሁ ልመጣ አስቤያለሁ ማለት ከአድማጮች ጋራ የሚኖርን አንድ አድማጭ የኛ ቆይታ ጥሩ ሐሳብ ወይም እስቲ የሃይማኖት ሰዎች በሰሙኝ ደስ ይለኛል ማንኛውም የዛን ቀን ለየት ያለ ሐሳብ ይዤላችሁ ልመጣለሁ አብራችሁን ቆዩ በእያላችሁበት የሰላም ገበታ የሬዲዮ ፕሮግራም የዛሬው ፕሮግራማችን ይህን ይመስል ነበር በእያላችሁበት ሰላም ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር